በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዳዊት አብራክ ስርን ባያስቀርልን ኖሮ አዳም በሲኦል በቀረ በውርደት አንገቱን ቀብሮ ዝምታ በወረረን በወደቅን ማቅ ለብሰን ቸርነቱ በስቶ ግን እመቤታችንን ሰጠን። ቸርነቱ በስቶ ግን እመቤታችንን ሰጠን። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራም በመሰልን ነበር። ትንቢተ ኢሳያስ ምዕራፍ 1 ላይ የምናገኘው ቃል ነው። ነቢዩ ኢሳያስ ስለ እመቤታችን ድንግልና ስለ አምላክ ሰው መሆን ምሳሌ መስሎ ትንቢት የተናገረ ነቢይ ነው። የነቢዩ ትንቢት ፍጻሜ ሲያገኝ ቅዱሳን ሐዋርያት የነቢዩን ትንቢት እየጠቀሱ ወንጌልና መልእክታትን ጽፈዋል። ነቢዩ ኢሳያስ ስለ ንጽሕት ቅድስት ድንግል ማርያም በድንግልና ጸንሳ መውለድ ምክንያተ ድኅነትና ከበደል ነጻ የሆነች መሆኗን ለመግለጽ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራን በመሰል ነበር ብሏል። ኢሳያስ 1:9 እግዚአብሔር ዓለምን ለማዳን ከጥፋት ከርኩሰት ጠብቆ ያስቀራት ዘር እመቤታችን ቅድስት ድንግል ማርያም ናት። እግዚአብሔር የተመረጠችውን ዘር ባያስቀርልን የአዳም ልጆች ምን ይውጠን ነበር? ተስፋችን ጨልሞ እንቀር ነበር። እግዚአብሔር ባወቀ ግን ንጽሕት ዘርን አትርፎልናል። ሰዶምና ገሞራ የጠፉ ከተሞች ናቸው። እነርሱ ከጠፉበት የጥፋት ሕይወት ለመዳን እርሷን እመቤታችንን እግዚአብሔር አትርፎልናል። ስለ እመቤታችን በምሳሌ ዘር ብሎ በግልጽ ደግሞ ድንግል ብሎ ከመሰከረ በኋላ ቅድመ ስቅለተ ክርስቶስ ስለነበረው ጥንተ አብሶ ሁኔታ ሲናገር ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው፣ ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል ቢልም ኢሳይያስ 64 በእግዚአብሔር ፈቃድ ጥንተ አብሶ ማለትም የመጀመሪያው በደል ፈጽሞ ባልደረሰባት እመቤታችንን ተስፋ በማድረግ የሰራዊት ጌታ ዘርን ባያስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራ በመሰል ነበር፣ ነገር ግን አልሆነም ብሏል። ሊቁ ቅዱስ ኤፍሬም የነቢዩን ቃለ ትንቢት ሲፈታው መመኪያ አክሊላችን፣ ጥንተ መድኃኒታችን፣ የንጽህናችን መሰረት ብሏል በውዳሴ ማርያም በማክሰኞ ላይ። በእርግጥም ቅዱሳን ነቢያት ሐዋርያትና ሊቃውንት እንደመሰከሩት የሰው ልጆች ሁሉ በቀቢጸ ተስፋ ውስጥ በነበሩ ሰዓት እመቤታችን ለድነተ ምክንያት እንድትሆን ከኃጢአትና ከበደል ተርፋ ተገኝታለች። መተርጉማነ ብሉይም የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰል ነበር የሚለውን ቃለ ትንቢት ምክንያታዊ ሆነው ሲተረጉሙ አሸናፊ እግዚአብሔር እመቤታችን ድንግል ማርያምን ከመርገመ ስጋ ከመርገመ ነፍስ አርቆ ለይቶ ከአንስት ዓለም መርጦ ያስቀርልን ባይሆን እንደ ሰዶም በሆን ገሞራንም በመሰል ነበር። እነዚያ የነፍስ አማላጅ አጥተው እንደጠፉ እኛም የነፍስ አማላጅ አጥተን በጠፋን ነበር። በመሐሊ አልብኪ ነውር ወእምንትኒ ላዕሌኪ እንዲል ብለዋል። በአንቺ ላይ አንዳችም ኖር የለብሽም እንደተባለላት ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ቅዱሳን ነቢያት እንደተነበዩትም ቅዱሳን ሐዋርያትም እንደመሰከሩትና ቅዱሳን ሊቃውንትም እንዳመሰጠሩት ከአዳም የውርስ ኃጢአት ጥንተ አብሶ ንጽሕት ናት። አንዳንድ አይነ ልቦናቸው የተያዘ ሰዎች ግን በእመቤታችን ንጽሕና ቅድስና ላይ የራሳቸውን ተረት ፈጥረው ቢጽፉም ምክንያታዊ አንባቢን ሊያስቱ አይችሉም። እግዚአብሔር ዓለምን ለማዳን የመረጠውን ሰውነት ማራከስ እግዚአብሔርን መድፈር ነው። ሊቁ ቅዱስ ያሬድ የእመቤታችንን ንጽሕና ሲመሰክር ማርያምስ ከጥንት ጀምሮ በአዳም አካል እንደ ነጭ እንቁ ልዩ ሆና ስታበራ ትኖራለች ብሏል። እንደ እንቁ እያበራች ከመጣች ጥንተ አብሶ የት ያገኛታል? ሊቁ አባ ሕርያቆስም ድንግል ሆይ ካንቺ በፊት እንደነበሩ ካንቺ በኋላም እንደተነሱ ሴቶች እድፍ ጉድፍ የምታውቅ አይደለሽም ብሏታል በቅዳሴው። ሌሎችም ሊቃውንት በድርሰታቸው ስለ ቅድስናዋ ከጥንተ አብሶ ወይም ከመጀመሪያው በደል ንጹሕ ስለመሆኗ በስፋት ጽፈዋል። ሃይማኖተ አበው የተባለውን መጽሐፋችንም የቅዱሳን ሊቃውንት መጽሐፍ ብንመለከት በስፋት ስለ አምላክ ሰው መሆን ሲናገሩ አባቶቻችን የእመቤታችን ንጽሕናና ቅድስና በመግለጥ ነው።
እንግዲህ ከብዙ በጥቂቱ እንደመነሻ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራን በመሰልነ ነበር ብለን ለተነሳንበት ጉዳይ የነሐሴ 7 የጽንሰቷን በዓል ስናስብ ይህ ጥቅስ ሁልጊዜም ስለሚመጣልን በዛ መልኩ እንጀምረው ብለን ነው። ማደረ ተዋህዶን ነው ማዳመጥ የጀመርነው እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንከታተለውን መርሃ ግብራችንን የእመቤታችንን ጉዳይ በምንከታተልበት በክፍል 4 በዛሬው መርሃ ግብራችን ደግሞ ከጽንሰቷ ጋር በተያያዘ ቅድስት ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን የምታስተምርን ከብዙ በጥቂቱ ከሙሉ በከፊሉ ለዛሬም ጨለፍ አድርገን የምንከታተለው መርሃ ግብራችንን ነው ይዘን የተመለስ ነው። አሁንም ደግነቱን አብዝቶ ለዚህ ያደረሰን በዚህ በሱባያችን ደግሞ እርሱ የወደደውን የልባችንን መሻት መልካሙን ነገር ሁሉ እንዲፈጽምልን ደጅ የምንጠናው አምላካችን ይህችን ቀን ለማየት አድርሶናልና ክብርና ምስጋና ለገናና ስሙ ይሁን። አዛኝት እናቱም መብርሃንም ትንሣኤዋን እርገቷን እኛም እንደ ሐዋርያት ሽተን እየጾምን ያለውን ጾም ተቀብላልን ልጄ ወዳጄ ብላ ልመና ጸሎታችን አድርሳልን መልካሙን ነገር ሁሉ ለእኛም ለሕዝባችንም ለሀገራችንም በአጠቃላይ በሕይወታችን ለሚያስፈልገን ነገር ሁሉ በመልካሙ እንድትደርስልን እንደ አይነ ጥቅሻ የሚደርሰው ጸሎቷን እንዳይለየን የተቀደሰ የእናትነት ፍቅሯ ከሁላችን ጋር ይሁንልን። ወደ ዛሬው ወደ ጽንሰቷን ወደምናስብበት መርሃ ግብራችን ስንሄድ ታዲያ መጽሐፈ ስንክሳራችን ምን እንደሚል እሱ እናስቀድምና ከዚያ ያንኑ የሚያጠይቅ ደግሞ ሌላ የሚያጠናክር መርሃ ግብር እንደዚሁ ወደ እናንተ እናደርሳን ወይም መልእክት እናደርሳለን። እንዲህ ይላል የነሐሴ 7 መጽሐፈ ስንክሳር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 7 በዚች ቀን እግዚአብሔር የመላእክት አለቃ ቅዱስ ገብርኤልን ወደ ከበረና ከፍ ከፍ ወዳለ ጻድቅ ኢያቄም ላከው። አምላክን የወለደች የእመቤታችን የድንግል ማርያም ጽንሰቷንና ልደቷን በእርሷም ለዓለም ሁሉ ድነትና ተድላ ደስታ እንደሚሆን ነገረው። ይህ ጻድቅ ሰው ኢያቄምና የከበረች ሚስቱ ሐና ልጅ ሳይወልዱ ሸመገሉ። የከበረች ሐና መካን ሆናለችና ስለዚህም እጅግ ያዝኑ ነበር። የእስራኤል ልጆች ልጅ ያልወለደውን ከእግዚአብሔር በረከት ያጣ ነው እያሉ ያቃልሉት ነበርና እነርሱም ልጅን ይሰጣቸው ዘንድ ወደ እግዚአብሔር ዘወትር ፈጽሞ ይለምኑ ነበር። ከዚህም በኋላ ወንድ ልጅን ወይም ሴት ልጅን ቢወልዱ ለእግዚአብሔር ቤት አገልጋይ ሊያደርጉት ስለትን ተሳሉ። የከበረ ኢያቄምም በተራራ ላይ ሳለ ሲጸልይና ሲማልድ እነሆ በላዩ እንቅልፍ እንቅልፍ ብሎ ታሸለበ። ያን ጊዜ ከእግዚአብሔር የተላከ የመላእክት አለቃ ቅዱስ ገብርኤል ተገለጸለት፣ እንዲህም አለው፦ ሚስትህ ሐና ትጸንሳለች፣ ዓለሙ ሁሉ ደስ የሚሰኝባትን የብዙዎችም ዓይን ወይም የብዙዎችም ዓይነ ልቦናቸው በእርሷ የሚበራላቸውን በእርሷም ድነት የሚሆንባትን ሴት ልጅን ትወልድልሃለች። በነቃ ጊዜም ወደ ቤቱ ሄዶ ለሚስቱ ለቅድስት ሐና ነገራት። ራእይዋን እውነት እንደሆነች አመኗት። ከዚህም በኋላ ነሐሴ 7 በዚች ቀን የከበረች ሐና ጸነሰች፣ ለዓለም ሁሉ መመኪያ የሆነች በሁለት ወገን ድንግል የሆነች የአምላክ እናት እመቤታችንን ማርያምን ወለደቻት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ኢያቄምና ሐና ጸሎት ይማረን፣ በረከታቸውም ከእኛ ጋር ይኑር ለዘላለሙ አሜን ይለናል አጠር ባለ መልኩ። ሌላው በዚች ቀን የሚታሰብ የሐዋርያት አለቃ የከበረ ሐዋርያ ጴጥሮስ በዓል ነው። በዚች ቀን ጌታችን የሕያው እግዚአብሔር ልጅ ክርስቶስ እርሱ እንደሆነ በሐዋርያት መካከል ታምኗልና ይላል። እንዲሁም በዚች ቀን ለአባቶች ሊቃነ ጳጳሳት 26ኛ የሆነ የከበረ አባት የእስክንድሪያ ሊቀ ጳጳሳት ጢሞቴዎስ አረፈ ብሎም ይነግረናል። በዚች ቀን የራሄል ልጅ ዮሴፍ ተወለደ። በዚች ቀን እግዚአብሔርን የሚወድ የኢትዮጵያ ንጉሥ ናዖድ እረፍቱ ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። እንግዲህ በዚህ ሁሉ የሚታሰቡ ቅዱሳን እንዳሉ በዚሁ ጠቆም አድርገን ለማለፍ ነው። ይህንኑ ታዲያ እንደሱ እንደ አምላካችን ፈቃድ የእመቤታችን የንጽሕት ቅድስት ድንግል ማርያምን የጽንሰቷን በዓል በሚያጠይቅ መልኩ ደግሞ ከሌላ ምንጭ ጠቅሰን አሁንም እግዚአብሔር አምላካችን የወደደውን በመቀጠል እንዲህ እንነጋገራለን። በቀደሙት ደጋግ ትውልድ ሁሉ ደጅ ጥናት የመጣችው እመቤታችን ድንግል ማርያም የተገኘችው ከደጅ ጠኙ ትውልድ መካከል ነው። በአባቷ በኩል የታላላቁ ነገሥታት አባት ይሁዳ፣ በእናቷም በኩል የመገናኛው ድንኳን አገልጋይ ካህናትን የወለደው ሌዊ እንደሚወልዷት ታሪኳን የሚናገሩ ድርሳናትን ምስክሮች ናቸው። እስከ ወዲያኛው ያየን እንደሆነ ዳዊት፣ ሶሎሞን፣ አሮን፣ አላዛር ወላጆቿ ናቸው ማለት ነው። ለዚህ አይደል አባቷ ዳዊትስ
መሰረቶቿ የተቀደሱ ተራሮች ናቸው በማለት እንደ ተራራ የገዘፈ ክብርና ሞገስ ካላቸው ነገስታትና ሊቃነ ካህናት መገኘቷን የገለጸው መዝሙር 86 ታዲያ በዚህ ትውልድ ደጅ የተጠናችው መቤታችን የተጸነሰችው ለምህረት ዓመት 15 ዓመት ሲቀረው በ5485 ዓመተ ዓለም በዓመተ ምህረት ዋዜማ ላይ ነበር። እግዚአብሔር ህዝቡን ይቅር ሊለው ዘመኑ ሲቃረብ የሰላሟ ርግብ የጥፋቱን መቆም ልታበስር ወደዚች ምድር ብቅ አለች። ያኔ ዓለም የሙታን መንደር በሆነችበት ሰሞን በምድር ላይ የነበረ ስጋዊና ደማዊ ፍጥረት ሁሉ ወደ ሬሳነት የተቀየረ ጊዜ ውሃው ከተላላቁ ተራሮች ከነ አራራት ከነ ቀርዱ በላይ ሆኖ ለ15 ክንድ ወደ ላይ ወጥቶ ይታይ ነበር። ይህ የጥፋት ውሃ ደግሞ ለመጉደሉ መልስ የሰጠች የሰላሟ መልእክተኛ ርግብ እንደነበረች ሊቀ ነቢያት ሙሴ ምስክር ነው። ዘፍጥረት ምዕራፍ 7 እናስተውል። ያ ወደ ላይ ለ15 ክንድ ከፍ ብሎ የታየውና ምድሪቱን የከደነው ውሃ ከአዳም እስከ ክርስቶስ መምጣት በምድራውያን ላይ ሰልጥኖ የነበረውን ኃጢአት ይመስላል። በዚያ ዘመን የወረደው ውሃ ፍጥረትን ሁሉ ጎድቷል። ሰውም ብቻም አይደል፣ በምድር ላይ የሚርመሰመስ ስጋዊ ደማዊ ፍጥረት ሁሉ ተጎድቶበታል። ከአዳም የወጣው ኃጢአትም ሰውን ብቻ ሳይሆን እንስሳትንም አራዊትንም ጎድቷል። እንኳን ምድራውያኑን ሰማያውያኑንም መላእክትንም ሳይቀር ጎድቷል። ቅዱሳን መላእክት በክብር ላይ ክብር ተጨምሮላቸው የሚኖሩት ከእግዚአብሔር ወደ ሰው ከሰው ወደ እግዚአብሔር በሚያደርጉት አገልግሎታቸው ጭምር ነበርና ይህን አስቀርቶባቸዋል። በዕለተ ልደቱ ከሰው ይልቅ እየዞሩ የምስራቹን ያሰሙ የነበረውስ ለዚህ አይደል? ሉቃስ ምዕራፍ 2 ይሄ ፍጥረታትን በሙሉ አንድ አድርጎ የጎዳው ኃጢአት ሁላችንንም ሙታን ባደረገበት ዘመን ሊጎል 15 ዓመት ሲቀረው ከሞት ላመለጠው ትውልድ ማለትም ለአዲስ ኪዳኑ ትውልድ ሰላምን ልታበስር ርግቧ ብቅ አለች። በእናቷ በኩል ከካህናት በአባቷም በኩል ከነገስታት ወገን የተገኘች ናት። ከነገስታት ዳዊት፣ ሶሎሞን፣ ከካህናትም ታላቁ አሮን አባቶቿ ናቸው። ከነዚህ የተወለዱት ሐናና ኢያቄም በዘመናቸው ታላቅ የሆነ ችግር ደርሶባቸዋል። መካኖች በመሆናቸው ያሽሟጥጧቸዋል፣ ይዝቱባቸዋል፣ ወደ ቤተ እግዚአብሔር መባ እንዳያገቡ ይከለክሏቸዋል። ምክነት ወይም መካንነት የኃጢአት ውጤት ነው ብለው ያምኑ ነበርና ትዝ አልላቸው ብሎ ነው እንጂ እግዚአብሔር ከብዙ መካናት እናቶች ታላላቅ ስራ የሰሩ ሰዎችን አስነስቷል። ከሳራ ይስሐቅን፣ ከኤልሳቤጥ ዮሐንስን፣ ከስምዖንና ቅሌስያ ገብረ መንፈስ ቅዱስን አስገኝቷል። እመቤታችንም ከነዚያ አንዷ ናትና ከመካኖቹ እናትና አባቷ ተወልዳ በጎ ነገር መውለድ በተሳናት ዓለም ውስጥ የተገኘች መሆኗን ለማመልከት ከመካኖች ተገኘች። ልጅ የበረከት ምልክት ነውና ዛፍ ካላፈራ ቅጠሉ ቢያምር ቁመቱስ ቢያድግ ምን ይጠቅማል? ከምንም በላይ የእግዚአብሔር ሐሳብ እንደ ሰው አይደለምና ሐናና ኢያቄም ልጅ በማጣት በሚገቡት ሱባኤ በሚያለቅሱት ለቅሶ ከአዳም እስከ እርሷ መገኘት ድረስ አባቶቻችን የገቡትን ሱባኤ ያለቀሱትን ለቅሶ ለመፈጸም ለመደምደም ነው። እነ ሙሴ እነ ኤልያስ ለአርባ ቀናት ያላንዳች መብልና መጠጥ የጾሙት ዘዳግም ምዕራፍ 9 አንደኛ ነገሥት ምዕራፍ 19 እነ ዳንኤል ዝለው እስከሚወድቁ ድረስ የተጋደሉት ዳንኤል ምዕራፍ 10 አባቷ ዳዊት ለዓይኖቹ እንቅልፍን ለሽፋሽፍቶቹ መኝታን ለጉንጮቹ እረፍትን ላይሰጥ የማለው የያዕቆብ አምላክ ማደሪያ እመቤታችንን ለማግኘትም ነው። መዝሙር 131 በእውነት ብዙ ነቢያት ሱባኤን አውጀዋል፣ ጾምን ቀድሰዋል። እነ ኤርምያስ በዕለት ሰባቱን ቀን አንድ እያሉ፣ እነ ዳንኤል ሰባቱን ሳምንት አንድ ሱባኤ እያሉ፣ እነ ሄኖክ በትውልድ ሰባቱን ትውልድ እንደ አንድ ሱባኤ እየቆጠሩ ብዙ ትንቢትን ተናገሩ። የሁሉም ሐሳብ ግን አንድ ነው፣ ከድንግሊቱ ዘመን ለመድረስ። የእነዚህ ሁሉ ጩኸት በሐናና ኢያቄም ጩኸት ተደመደመ። እነዚህ ሰዎች ለመስዋዕት የማይሆነውን ምግብ ሁሉ ከመብላት ተከልክለው በብርቱ ፍለጋ ልጅ ይፈልጉ ነበሩ። ከነርሱ በኋላ እውነተኛ መስዋዕት ክርስቶስን የምታስገኝ እመቤታችን ከነርሱ የምትወጣ ናትና የሚመገቡትን ብቻም ሳይሆን የሚወልዱትንም ለእግዚአብሔር መስዋዕት አድርገው ሊሰጡ ተሳሉ። የአባቶቻቸው የእነ ያዕቆብ ስለት እንዲፈጸም የተደረገ ስለት ነው። ዘፍጥረት 28:21 የኃጢአት ውጤት ነው ተብሎ የሚነገርለት መካንነት እንደ ነውር ሆኖ በእነርሱ ተጣብቆ ያ እስኪወገድላቸው ብርቱ ጩኸትን ጮኹ፣ ታላቅ ለቅሶን አለቀሱ። በሕዝቡ ሁሉ ላይ የሆነውን ነውር እግዚአብሔር ከሕዝቡ እስኪያስወግድ ድረስ
ይህ ሁሉ በእነርሱ ሆነ። የቀደሙት ወላጆቻችን ከኃጢአት በኋላ ያቀረቡት መስዋዕታቸው፣ የጸለዩት ጸሎታቸው ችግር የማይፈታ መሆኑን ለመግለጽ እግዚአብሔር በምስጢር ካህናቱ መስዋዕታቸው እንዳይቀበሏቸው ከለከለ። የላይኛው ቤተ መቅደስ አገልጋዮች ቅዱሳን መላእክት የሰውን መስዋዕት ተቀብለው ወደ ሰማዩ ቤተ መቅደስ የሚያሳርጉበት ጊዜ ገና ነበርና ሐናና ኢያቄም መስዋዕት እንዳያስገቡ በምድራዊቷ ቤተ መቅደስ አገልጋዮች ተከለከሉ። በሕይወታቸው ረጅሙን ዓመት በነውር አሳለፉ። በተለይም ውበት፣ ሙቀትና ልምላሜ የማይታጣበትን በጎን የልጅነት ዕድሜያቸውን በለቅሶ ጨረሱ። ይህች ዓለምም እንደ ወጣትነት የሚቆጠር ዕድሜዋን በኃጢአት ጨርሳ 5500 ዘመናት ተቆጥረውላት መሸምገል ከጀመረች በኋላ መስዋዕቷን እግዚአብሔር ተቀበላት። የታችኛዋ ቤተ መቅደስ አገልጋዮች የአረጋውያኑን መስዋዕት እንደተቀበሉ የላይኛዋን ቤተ መቅደስ አገልጋዮች የአሮጊቱን ዓለም ልጆች መስዋዕት ተቀብለው ማሳረግ ጀመሩ። ራእይ ምዕራፍ 8 ያረጁ ሆነው ሳሉ እናትና አባቷ ተስፋ ሳይቆርጡ ለመኑ። በእድሜ ለገፋ ዓለማችን የተሰጠች ብቸኛዋን የተስፋ ፍጻሜ እስኪያገኙ በተስፋ ጸኑ። አንድ ቀን እግዚአብሔር በሌላ በኩልም አይደል በማህፀናቸው ፍሬ ነውራቸውን ከላያቸው እንደሚያንከባልል በማመን ተማጸኑ። ይሄ ደጅ ጥናታቸው በሰማይና በምድር በሲኦልና በመቃብር ለነበሩ ነፍሳት ሁሉ መልስ አስገኝቷል። እኒህ ፍጡራን ለብዙ ዘመናት ደጅ የጠኑትን ጌታ የምትወልድላቸው አምሳያ ሌላት አንዲቷን ድንግል በነሐሴ በሰባት ቀን እንደምትጸነስ በሱባያቸው ወቅት ራእይ አይተው ነበር። ጻዕዳ ርግብ ሰባቱን ሰማያት ሰንጥቃ መጥታ በሐና ማኅፀን ስትቀመጥ ለእርሷ ኢያቄም ራእይ አይቶላት ነበር። ይህም ኃጢአት ላመከነው ዓለም እመቤታችን እግዚአብሔራዊ ስጦታ ሆና የተሰጠች መሆኗን ያሳያል። ሰማያዊ ምስጢር የሚገልጥባት ናትና ከሰባቱ ሰማያት ስትመጣ በራእይ ታየች። በሌላ መንገድ በተፈጥሮዋ ምድራዊት ሴት ብትሆንም በክብር ከሁሉ የተለየች መሆኗን የሚገልጥ ራእይ ነው። በእናቷ በሐና ዘንድም በራእይ ከደጃቸው ሎሚ ለምልማ አብባ አፍርታ ታይታለች። በዚያችውም ሌሊት ለፍጥረት ሁሉ መንፈሳዊ ምግብ የሚሆን የሕይወት ፍሬ የኢየሱስ ክርስቶስ እናት የጽድቅ ተክል እመቤታችን በብስራተ መልአክ ተጸነሰች። ለእስራኤል የሚበላውን የሚጠጣውን ያስገኘችው ምድራዊት ርስት ሲያወርሳቸው በመልአኩ መሪነት ነበረ። ዛሬ ደግሞ ለእስራኤል ዘነፍስ ለእኛ የሚበላውን የሚጠጣውን ያስገኘችልን እመቤታችን በመልአኩ ብስራት ተጸነሰች። እናትና አባቷ መንፈሳዊ ተድላ ደስታን አደረጉ። ከቀደመው ይልቅ አብዝተው ጾሙ፣ ጸለዩ። ድሆች ሳሉ አልናቃቸውምና የልባቸውን መሻት ፈጽሟልና። ከሰው ዘር ብትወለድም በሕገ መላእክት የምትኖር እህተ መላእክት እመቤታችንን በጾምና በጸሎት ተቀበሏት። የእመቤታችን ምሳሌ የሆነችው ኦሪትን ሲቀበል ሙሴ በዚህ አይነት ስርዓት መቀበሉን የዲያቆናት አለቃ እስጢፋኖስ ይመሰክራል። ምዕራፍ 7 ቁጥር 53 የሐዋርያት ሥራ። አማናዊቷ የእግዚአብሔር ሕግ የተጻፈባት የኪዳን ጽላት እመቤታችንም በሕገ መላእክት በሰማያዊ ስርዓት ወደ ዓለም መጣች። ከተቀደሰው ጋብቻ የተገኘችው የሐናና የኢያቄም ፍሬ በማኅፀንም ሳለች ታላቅነቷን የሚመሰክሩ ታላላቅ ሥራዎችን ሰርታለች። ለእውራን ብርሃንን የሰጠችው፣ ለሰለሉ እጆች ብርታትን ያደለችው ገና በማኅፀን ሳለች ነው። ገና ስትጸነስ ጀምሮ ቅድስት መሆኗን ልብ ይሏል። ከዚያም አልፋ ሐና እርሷን በማኅፀኗ ተሸክማ ጥላዋን ከጣለችባቸው ሙታን ሳይቀር ይነሳሉ። የሞተውን ዓለም ሞትን ገድሎ ከሞት ግዞት ነፃ የሚያወጣን ጌታ ከእርሷ የሚወለድ ነውና ሙታንን በማኅፀን ሳለች ታነሳ ነበር። የሰው ልጆች የትንሣኤ ዘመን የደረሰ መሆኑን ለመመስከር ነው። ስትሄድ ሞት ከሙታን ተለይቶ ይሸሽላታል። ሙታን ከእንቅልፍ እንደሚነቃ ነቅተው በማኅፀን ሐና ሳለች ያወድሷታል። ይህን የተመለከተው ሰይጣን ግን ዝም አላለም። መቼ እንደሆነ ጊዜውን አያውቅም እንጂ የሚረታበት ጊዜ መኖሩን ያውቃልና ገና ሳትወለድ ይህን ካደረገች ስትወለድስ ምን ትሆን ብሎ በመስጋት ሰልፍ ጀመረ። ሰራዊቱን አይሁድን ለሰልፍ አስከትቶ በእናትና በአባቷ ላይ ጠላትነትን አስነሳ። ገና በማኅፀን ሆና ለሰይጣን አልተመቸችውም። ገና ወደ ዓለም ሳትመጣ አስደነገጠችው። እውነት ነው፣ ይሄ ከፍጡራን ለማን ተደርጎለታል? በታላቁ መጽሐፍ እንደተነገረ ከማኅፀን ሳሉ የተመረጡ ነበሩ። ኤርምያስ ምዕራፍ 1 ቁጥር 5 በማኅፀን ሳሉ በሞት የተከደኑ ዓይኖችን የከፈቱ በሞት የታሰረ አንደበትን ያናገሩ ሰዎች ግን የሉም። የዛሬው ጽንስስ ሰይጣን ያስደነገጠው በዚህ ነው። ገና በማኅፀን የሚሳነው ነገር የሌለ ከሙታን አንደበት ዝማሬን የተቀበለ ይህ ጽንስ
እንደምን ያለ ነው? የመጀመሪያው ሰው በእናት ማህፀን በመተመሰለው በገነት ውስጥ ሲኖር ሳለ ነበር የሰይጣን አይኖች በክፋት ወደ እርሱ የተወረወሩት። በገነት በነበረው ሰው ውጤትን እንዳገኘ በዚህም የሚያገኝ ስለመሰለው ሰይጣን ጦሩን ሰበቀ። የክፋት አይኑን አጉረጠረጠ። የሁላችንን አባት በእባብ አድሮ እንደተዋጋው የጦር መላውን ቀይሮ በሰዎች ልቦና አድሮ የሁላችንን እናት ዳግማዊት ሔዋን ድንግልን መዋጋት ጀመረ። ግን አልቻለም። መጀመሪያም በክንፉ ላይ ስሎ ለመላእክት ሲገልጣት የጠባቂነት ማዕረግን መስጠቱ ነበርና ከማህፀን ጀምሮ እንዲጠብቃት አደራ በተሰጠው መልአክ በኩል እንደተናገረው በዘመድ የከበሩ ቢሆኑም ቅሉ ለምትወለደዋ ሕፃን ዘመዶቿ የሰማይ መላእክት ናቸውና በእነርሱ ተከባ ወደምትወለድበት ስፍራ እንዲሄዱ ተነገራቸው። እርሷ ከዓለም አይደለችምና በመወለዷ በቤት ውስጥ የነበሩ ሰዎች ዓለማዊ ተላ ደስታን እንዳያደርጉ በመንፈሳውያን ዘመዶቿ በመላእክት አጅባ ከቤት ወጣች። ከቤቱ ወጥቶ ሕገ እግዚአብሔርን ስቶ የነበረ አዳምን የሚፈልግ ጌታ እናቱ ናትና ከቤት ወጥታ ቀድሞ አባቶቿ ነቢያት እሷን በራእይ ወደ ተመለከቱበት ታላቅ ስፍራ ወደ ሊባኖስ ተራራ ተጓዘች። በሊባኖስ ተራሮች ጉያ ስር በአንበሶች ጉድጓድ እንደምትወለድ ትንቢት የተነገረላት የሊባኖስ ሙሽራ እርሷ ናትና ከግሩማኑ አንብስት ከነ ዳዊት ከነ ሶሎሞን ከታላላቁ ተራሮች ከነ አብርሃም፣ ይስሐቅ፣ ያዕቆብ አብራክ የተገኘችው እመቤታችን በዚህ ሰው በማይኖርበት ስፍራ ልትወለድ ተወሰነ። በዚያው ሳሉ ክብሯ ከአድባራት ሁሉ በላይ የሆነ ከቀደሙትም ከኋለኞችም በላይ ስሟ የገነነ ከፀሐይ ይልቅ የምትደምቅ እመቤታችን በግንቦት አንድ ቀን ተወለደች። እሷ የሁሉም ፍጥረት ናት እንጂ የሐናና የኢያቄም ብቻ ባለመሆኗ በአንድ ሰው ቤት ውስጥ እንዳትወለድ መንፈስ ቅዱስ ከለከለ። በዚህ ዕለት ታዲያ እጽዋት ያለ ጊዜያቸው ለምልመዋል፣ አፍርተዋል። ድንጋዮች ህብስት ሆነዋል። የክረምቱ ወራት አልፎ የበረከቱ ዘመን ቀርቦ የሰው ዘሮች የጽድቅ ፍሬ የሚያፈሩበት ክርስቶስ ህብስት ሰማያዊ ሆኖ ለዓለም የሚሰጥበት ዘመን ደርሷልና ይህ ምልክት ታየ። ከሰማይ ልደቷን ለማክበር ብዙ የሰማይ ሰራዊት ተልከው ወደ ምድር መጥተው ነበርና አካባቢው በበጎ መዓዛ ተሞላ። የምድር መዓዛ በሰማያውያን መዓዛ ተተካ። አዲሲቷ ሕፃን ድንግል ማርያም አባቷ ኢያቄም ከሰራው ዳስ መሳይ ነገር በላይ የመልአከ ዑቃቢዋ የቅዱስ ሚካኤል የመልአከ ብስራቷ የቅዱስ ገብርኤል ክንፍ በላይዋ ላይ ተዘርግቶላት ነበር የተወለደችው። የስደተኛ ስንቁ ይነውና ለአራሲቱ ሐና የቀረበላት ምግብ ንፍሮ ነበርና ዛሬም በሀገራችን በዚች ቀን ማለትም በግንቦት አንድ ቀን ማለት ነው እንግዲህ ምእመናኑ ንፍሮ አቅርበው ከቤት ወጥተው በዓለ ልደቷን ያከብራሉ። እንግዲህ ጽንሰቷና ልደቷ ምን እንደሚመስል ከብዙ በጥቂቱ ይኸው እግዚአብሔር ባወቀ ደስ በሚል መልኩ በዚህ ምስጢር አምላካችን በቸርነቱ አስተምሮናል። አሁንም ይህንኑ ጉዳያችንን መቼስ ከተለያዩ አቅጣጫ የተለያየ ምስጢር ስለምናገኝ ማለት ነው፣ ብዙዎቻችን ደግሞ በእጃችን ባለው የጸሎት መጽሐፍ ላይ ከእመቤታችን ከቅድስት ድንግል ማርያም ጋር በተያያዘ ነገረ ማርያም የሚል እናነባለን እናገኛለን። እና እስቲ ደግሞ እሱን በተመለከተ በየጊዜው በየአመቱ እንደው የምንነግራችሁ የምናስታውሳችሁም ቢሆን አሁንም እንደው መለስ ብለን ከቀኑ ጋር ስለሚሄድልን ለማስታወስ ያህል ጽንሰት አለ እግዝእትነ በሚለው ርዕሰ ጉዳያችን ላይ እንዲህ እናክልበታለን። አያቶቿ ቴክታ በጥሪቃ ይባላሉ። ብዙ የወንድ ባሪያ፣ የሴት ባሪያ፣ የቀንድ ከብት፣ የጋማ ከብት የነበራቸው ባለጸጎች ነበሩ። ከወርቁ ብዛት የተነሳ እንደ ቀለበት እንደ አምባር እያሰሩ ከበሬው ከላሙ ቀንድ እያደረጉ ይህን ያህል የወርቅ ቀንድ፣ ይህን ያህል የብር ቀንድ አለን ይሉ ነበር። አንድ ቀን ቴክታ ከቤተ መዛግብት ገብቶ ወርቁ ብሩ ተዝረክርኮ አይቶ በጥሪቃ ሀብታችን ብዙ ንብረታችን ብዙ ነበር፣ ነገር ግን የወለድነው ያሳደግነው ልጅ የለንም፣ ለማን ይሆናል አላት። እግዚአብሔር እንጂ ከኔ ባይሰጥህ ከሌላ ይሰጥ ይሆናል፣ አግብታ አትወልድምን አለችው። ሕያው እግዚአብሔርን አላደርገውም አላት። በዚህ ጊዜ አዘኑ። ሌሊት በህልሟ እምቦሳ ከበረታቸው ስትወጣ እምቦሳይቱ እምቦሳ እየወለደች እስከ ስድስት ስትደርስ ስድስተኛይቱ ጨረቃን፣ ጨረቃ ፀሐይን ስትወልድ አይታ እንዲህ ያለ ህልም አለ እንኳለችው። ከመተርጉመ ህልም ሄደው ቢጠይቁ ደግ ልጅ ትወልዳላችሁ፣ ጨረቃይቱ ከፍጡራን በላይ የምትሆን ልጅ ትወልዳላችሁ፣ የፀሐይ ነገር ግን አልተገለጸልኝም፣ እንደ ነቢይ እንደ ንጉሥ ያለ ይሆናል አላቸው። ጊዜ ተርጉመው ብለው ትሄዱ። ከዚህ በኋላ ጸነሰች፣ ወለደች። ስሟን ረከብኩ ስዕለቴ ስትል ሄኤሜን አለቻት። ሄኤሜን ዴርዴን፣ ዴርዴ ቶናን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ወለደች። ሐናም እጹተ ማዕፀን ሆና ስትኖር ልጃታ ስታዝን ትኖር ነበር። ዘማዊት ጎረቤት አለቻት። አንድ ቀን ሐና ልብሴ ቆሽሿል እንጂ እመለስ ነበር አለች።
ልብስማ የኔ ልብስ ሳጥን ሞልቶ ተርፎ የለምን? አንዱ ልብስ ሻቴጅምን? አለቻት ጎረቤቷ። ያንቺ ልብስ በአስበዝሙት የተሰበሰበ ነው። ንጹሐ ባህሪ ጌታችን ንጹህ ነገር ይወዳልና ይህን ለብሼ ብለምነው አይሰማኝም ብዬ ነዋ አለቻት ሀና። እኔስ ጌታን ስለምን ልጅ ነሳት እያልኩ ሳዝንልሽ ኖር ነበር። ለካ በዚህ ክፋትሽ ነው እንደ ድንጋይ አጠጥሮ እንደ ግንድ ገትሮ ያስቀረሻ አለቻት። በዚህ አዝናለች። ይህም ብቻ አይደለም፣ ሊቀ ካህናቱ በጊዜው ሮቤል ይባላል እናንተ እንጂ ብዙ ተባዙ ያለውን ያስቀረባቸው እርጉማን ብትሆኑ አይደለምን? መባችሁን አልቀበልም ይላቸው ነበር። ሁለተኛም ወላዲያን የሚመገቡት ተረፈ መስዋዕት ነበር። ያን ከልክሏቸው እያዘኑ ሲመለሱ ከዛፍ ጥላ ስር አረፉ። ሀና አእዋፍ ከልጆቻቸው ጋር ሲጫወቱ አይታ አእዋፍን ከባህሪያቸው እንዲራቡ እጽዋትን እንዲያፈሩ ስታደርግ ሀና ባሪያህን በምን ነገር ልጅ ነሳሃት? በውኑ ተፈጥሮ ይሄ ከድንጋይ ነውን? ብላ አዘነች። ከቤት ሲደርሱ ወንድ ልጅ ብንወልድ እርፍ አርቆ ተክል አጽድቆ ይርዳን አንልም፣ ለቤተ እግዚአብሔር ምንጣፍ አንጣፊ መጋረጃ ጋራጅ ይሆናል እንጂ። ሴትም ብንወልድ እንጨት ሰብራ ውሃ ቀድታ ትርዳን አንልም፣ መሶበ ወርቅ ሰፍታ መጋረጃ ፈትላ ቤተ እግዚአብሔር ታገልግል እንጂ ብለው ብጽሐት ገብተዋል። ሐምሌ 30 እሷ ለእርሱ ግምጃ ሲያስታጥቁት መቋሚያው አፈርታ ፍጥረት ፍሬዋን ሲመገቡ እሱ ለእሷ ነጭ ርግብ ሰባቱን ሰማያት ሰንጥቃ መታ በቀኝ ጆሮዋ ገብታ በማኅፀኗ ስታድር ህልም አለሙ። ሄደው ለመፈክር ህልም ነገሩት። የከበረች ልጅ ትወልዳላችሁ አላቸው። የማይመስላቸው ቢሆን ጊዜ ይፍታው እንጂ አንተስ አልፈታኸውም ብለው ተመለሱ። ዓለም ሳይፈጠር አስቀድሞ በህሊና አምላክ ታስባ ትኖር የነበረች እመቤታችን የተነገረላት ትንቢት ሊፈጸም የአባት የእናቷ ራእይ ሊተረጎም ጌታ የፈቀደበት ጊዜ ሲደርስ መልአኩ ቅዱስ ገብርኤል መጥቶ ኢያቄምን ሚስትህ ሐና ትጸንሳለች፣ ደግ ልጅም ትወልዳለች አለው። ዝሙት ይሆንብናል ብለው ምንጣፍ ለይተው ይኖሩ ነበር። ፈቃዱስ ከሆነ ብለው በአንድ ምንጣፍ አድረዋል። እመቤታችን በዚች በነሐሴ 7 ቀን እንግዲህ ተጸንሳለች። እግዚአብሔር አምላካችን እንግዲህ በዚህ መልኩ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምን የጽንሰቷን ነገር ይኸው ነግሮናል፣ አስተምሮናል። በእውነት በጣም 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 ብዙ ሚስጥር ያለው ነው። በየዓመቱ ከተለያዩ ምንጮች የተለያዩ ጉዳዮችን ወደ እናንተ እያደረስን ስንነግራችሁ ስንማማር ቆይተናል። ያንንም ወደ ኋላ መለስ ብላችሁ ብታዩት ከዘንድሮም ደግሞ የተለየ ሚስጥር እዛ እናገኛለን። ነገም ከነገ ወዲያ የምናንሳውን እንነጋገርበት ብንል ሌሎች ሚስጥራትን አባቶቻችን አንድም እያሉ የነገሩንን መስማት ማዳመጥ እንችላለን። ለዛሬ ግን በክፍል 4 በዓሉ ትልቅ በዓል ነውና ይህንን የነሐሴ 7ን በዓል የጽንሰቷን ነገር በዚህ መልኩ እንድናስበው ወደን ነው ከመጽሐፈ ስንክሳሩም ከሌሎች ምንጮች ጠቅሰን ወደ እናንተ አምላካችን የወደደውን ይህን መልእክት ያመጣ ነው። ከዳዊት አብራክ ዘርን ባያስቀርልን ኖሮ አዳም በሲኦል በቀረ በውርደት አንገቱን ቀብሮ ዝምታ በወረረን በወደቅን ማቅ ለብሰን ቸርነቱ በስቶ ግን እመቤታችንን ሰጠን። ቸርነቱ በስቶ ግን እመቤታችንን ሰጠን። ፀሐይ ክርስቶስ ወጣ ከቤተልሔም ሀገር የእንጀራ ቤት ነችና የእኛ የፍቅር ባህር ተበልቶ አይጠገብም የማህፀንሽ ፍሬ ሕይወት ሆኖን በላነው የማህፀንሽን ፍሬ ከዳዊት አብራክ ዘርን ባያስቀርልን ኖሮ አዳም በሲኦል በቀረ በውርደት አንገቱን ቀብሮ ዝምታ በወረረን በወደቅን ማቅ ለብሰን ቸርነቱ በስቶ ግን
እመቤታችንን ሰጠን። ግርማዋ የሚያስፈራ የሙሴ ቤተ መቅደስ፣ ተገናኙብሽ በሰላም ሰውና ስሉስ ቅዱስ። የወልድ እናት ነሽና ደመና የከበበሽ፣ የስላሴ ሙሽራ እጹብ እጹብ ድንቅ ነሽ። እግዚአብሔር አምላካችን አሁንም እናቱን የፈጠራትን ወለደችው፣ የተሸከማትን ተሸከመችው ተብሎ የተነገረላት ለማንም ያልተነገረ ለእሷ ብቻ የተነገረላት እመብርሃን አዛኝት እናቱን በቅድስት ሐና ማኅፀን የፈጠረበት ለሁላችንም መድኃኒት እንድትሆነን የሰጠበት ታላቅ በዓል ነው እና ከዚህ በዓል ረድኤት በረከት እንዲያሳትፈን ፈቃዱ ይሆንልን። የእሷም ጣዕሟ፣ ፍቅሯ፣ ረድኤቷ፣ በረከቷ፣ አማላጅነቷ እኛን ከክፉ የሚጠብቀን ቃል ኪዳኗ እንዳይነ ጥቅሻ የሚደርሰው ፊት የማያስመልሰው አንገት የማያስቀልሰው ልመናዋና ምልጃዋ አሁንም ከሁላችን ጋር ይደረግልን። እማምላክ በቀደመ ልመኗ ታስምረናለች፣ ሁልጊዜም ከእኛ ጋር ናት። ብቻ ዋናው ለልጇ ለወዳጇ ለመድኃኔዓለም ለኢየሱስ ክርስቶስ የታመን ሆነን መገኘት፣ እሷም ልጄ የሚላችሁን አድርጉ ነው ያለችውና ልጇ የሚለንን ካደረግን ጣዕሟ ሁልጊዜም አብሮን ነው፣ በረከቷ አብሮን ነው፣ የልጇ ደግነትም ሁልጊዜም ክፉ ሰርተን እንኳ ሳንታመንለት እንኳን ይኸው ብዙ ነገር እያደረገልን ነው። የእሱን ቃል እየሰማንማ ብኖር ምንኛ ምንኛ የበለጠ እናገኝ ይሆን? አሁንም አምላካችን ወደ ልባችን ይመልሰን፣ ወደ ንስሐ ይመልሰን፣ ወደ ፍቅሩ ያፍልሰን። ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን በጊዜውም ያለ ጊዜውም ከጸሎት ከምስጋና አያርቅብን አያጉልብን፣ የቸርነቱ ስራ ይስራልን። አሁንም ከእመቤታችን ጋር በተያያዘ በክፍል አምስት ደግሞ በሌላ ርዕሰ ጉዳይ መለስ ብለን የምንመለከተውን እሱ አምላካችን በቸርነቱ ረድቶን እንመለሳለን ብለን ተስፋ እናደርጋለን። የዛሬውን ምንጭ ያገኘ ነው ሕይወተ ማርያም ድንግል ከተባለው መጽሐፍ በሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤት መምህርና የባህር ዳር አገረ ስብከት ሊቃውንት ጉባኤ ኃላፊ በመጋቢት 2011 ዓ ም ጽፈውት ከነበረው መጽሐፍ መዝገበ ታሪክ ከተባለው ክፍል ሁለትና ሐውልተ ስም ከተባለው በመምህር ኃይለ ማርያም ላቀው ተጽፎ ከነበረው መጽሐፍ እንደ አምላካችን ፈቃድ እንግዲህ ከነዚህ ከሶስቱ አውጣተን ነው ወደ እናንተ ይህን መልእክት ያደረስ ነው። የሰማነውን በልባችን ጽላት ይጻፍልን፣ የቸርነቱ ስራ ይስራልን። አሜን። ይቆየን። ማደረ ተዋህዶን ለሚያደርሱ ሁሉ ማዳረሳችሁን ለሌላው ማካፈላችሁን አትርሱ። እናንተም ብትችሉ ሰብስክራይብ አድርጋችሁ መከታተልም እንዲሁ ብትችሉ የበለጠ ትምህርት ታገኙበታላችሁ። እስከ ዛሬም የተላለፉ እጅግ በጣም በርካታ ጉዳዮችን መለስ ብላችሁም ልታዩ ትችላላችሁ። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የተባረከ እሱ አምላካችን የወደደው ደስ ብሎት የሚቀበለው ሱባኤ ያድርግልን። ሀገራችን ኢትዮጵያን በአይነ ምሕረቱ ይመልከትልን። የሁላችንም መጨረሻ ለሐዋርያት የተለመነች ለደጋጎች ሁሉ የተለመነች አምላክ ለእኛም ተለምናለን። መጨረሻችንን በእናትነት ፍቁራት አሳምርልን። አሜን። ይቆየን።